ያስጠልን ተመልካቾቻችን እንደምንላችኋል ይህ የኢትዮጵያ ቴሌቪዥን ነው 7 ሰዓት ሆኗል ኢቲቪ 4 ማዘን ዜናችን ተጀምሯል አበይት ጉዳዮችን እናስቀድማለን በገበታ ለሀገር ፕሮጀክት እየተገነባ የሚገኘው የጎርጎራ ፕሮጀክት የሲቪል ስራው ሙሉ ለሙሉ መጠናቀቁ ተገለጸ ኢትዮጵያን የወከሉ አምባሳደሮችና የሚስዮን መሪዎች የጎርጎራ ፕሮጀክትን ጎብኝተዋል የአደባባይ በዓል የሆነው የጥምቀት በዓል በሰላም እንዲጠናቀቅ መንግስት በቂ ዝግጅት ማድረጉ ተገለጸ ከውጭ የደቡብ ኮሪያ ፕሬዝዳንት ዩን ሱክዩል የተባበሩት አረብ ኤምሬቶችን ጉብኝት አደረጉ ከዜናዎቹ ጋር ነጻነት ፍቅሩ ነኝ አብራችን ቆዩ ጠቅላይ ሚኒስትር አብይ አህመድና ሉካቸው ወደ ተባበሩት አረብ ኤሚሬትስ አቡዳቢ አቀኑ ጠቅላይ ሚኒስትሩና ሉካቸው በአቡዳቢ የሳስቴኔቢሊቲ ሳምንት የመክፈቻ ስነ ስርዓት ላይ እየተሳተፉ ይገኛሉ የዘላቂነት ሳምንት ዘላቂ ልማትን ለማፋጠንና ኢኮኖሚያዊ ማህበራዊና አካባቢያዊ እድገትን ለማሳደግ በተባበሩት አረብ ኤሚሬቶችና በንጹህ የኃይል ማመንጫ ኩባንያ ማስዳር የተደገፈ ዓለም አቀፍ መርሃ ግብር መሆኑም ተገልጿል በገበታ ለሀገር ፕሮጀክት እየተገነባ የሚገኘው የጎርጎራ ፕሮጀክት የሲቪል ስራው ሙሉ ለሙሉ መጠናቀቁ ተገለጸ። የፕሮጀክቱ ቀሪ ስራዎችም በቅርቡ ተጠናቀው ለአገልግሎት ዝግጁ እንደሚሆን ይፋ ተደርጓል። ተስፋዬ ጫኔ ተጨማሪ አለው። ኢትዮጵያን በተለያዩ የሥራ ኃላፊነቶች ያገለገሉትና እስከ ቅርብ ጊዜ ድረስ በጃፓን አሁን ደግሞ በቻይና የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ተፈራ ደርበው ትውልድና እድገታቸው ጎርጎራ ከተማ ነው። ጎርጎራና አካባቢውን ከልጅነት እስከ ዕውቀት የሚያውቁት አምባሳደር ተፈራ ደርበው ታዲያ አስደማሚ የተፈጥሮ አቀማመጥ ከምቃ ሀብት ጋር የተጎናጸፈ ቢሆንም ብዙ ባለመሰራቱ አካባቢው እንዲዳከም ምክንያት ስለመሆኑ ያነሳሉ። አካባቢው እንደምታዩ በተፈጥሮ በጣም የታደለ አካባቢ ነው። በአንድ ወቅት የተሻለ እንቅስቃሴ የነበረበት አካባቢ ነው። ባለፉት 30 ዓመታት እንደገና ወደ ኋላ ብዙ ርቀት ሄዶ ከተማው ከነበረ ወዳልነበረ እየተቀየረ የነበረበት ሁኔታ እንዳለ ነው የሚታወቀው። አሁን ይሄ ፕሮጀክት ወደዚህ አካባቢ በመምጣቱ ለኔ ለዚህ አካባቢ እንደገና መወለድ ለአካባቢው ትንሳኤ ሬኔሳንስ አርጌ ነው የሞስቶፕ። ይህ አካባቢ ታዳ በጠቅላይ ሚኒስትር አብይ አህመድ ሐሳብ አመንጭነት የተጀመረውና በገበታ ለሀገር ስር እየተገነባ የሚገኘው የጎርጎራ ፕሮጀክት 40 ሄክታር መሬት ላይ ያረፈ ግዙፍ ፕሮጀክት ነው። ፕሮጀክቱ እንዳያችሁት በጣም መጠኑ በጣም ሰፊ ነው። ኦልሞስት ወደ 40 ሄክታር የሚሆን ቦታ ነው። እንዳያችሁት እንኳን ሰርቶ ሄዶ ለመጨረስም ትንሽ የሚያዳግት ነው የሚመስለው። እንግዲህ ዛሬ ሁሉም ቦታ ላይንም አልፎ አልፎ ያየናቸው እንዳያችሁት ነው። ፕሮጀክቱ በአብዛኛው አሁን የመንገድ ስራ በተመለከተ በሙሉ የመንገድ ኔትወርኩን ጨርሰናል። አሁን እኛ የሚቀሩን ስራዎች የፊኒሺንግ ስራዎች ናቸው። የፊኒሺንግ ስራ ማለት ክፍሎቹን አንዳንድ ሜካኒካል ቃዎች ያው ዓለም ላይ በተፈጠረው እዚህ የገበያ ሁኔታ ኮንትራክቶች ስለተሰረዙና አንዳንዶቹንም ደግሞ በአዲስ መልክ እንደገና ግዢ ውስጥ መግባት ስለነበረብን የሱ ነው ትንሽ ያጓተተን። በዚህም አሁን ላይ የጎርጎራ ገበታ ለሀገር ፕሮጀክት ዓለም አቀፍ መመዘኛዎችን ጭምር በአሟላ መልኩ እየተገነባ ይገኛል። ይህንን ስራ ሀሳቡን ሲያመነጩ ጠቅላይ ሚኒስትሩ ዓለም ላይ ካሉ ይህን ሪዞርቶች ጋር ተወዳዳሪ የሆነ እንደምታውቁት አሁን ዛሬ እኛ ያለን ቦት ወይንም የግል ጀልባዎች በዛን ያህል የለም፣ በብዛት የለም አይደለም። ስንሰራው ግን ይህን የፖርቱን ሳይዝ ብታዩት ከዚህ እስከዛ ድረስ ወደ 180 ሜትር ነው የሚሆነው። የተሰራው ለትውልድ ነው። ትውልድ ተሻጋሪ እንዲሆን ተደርጎ ነው የተሰራው እና በትልቁ ነው የተሰራው። ሁለተኛ ነገር የፖርቱ ታቹ ተንሳፋፊ ፖርት ከጀርባችን በኩል አሁን ያለውን ብታዩት በጣም ዘመናዊ በሀገራችን የመጀመሪያ የሆነ ነው። ውሃው ይሄ የጣና ውሃ ከፍና ዝቅ ስለሚል ውሃው ዝቅ ሲል አብሮ ዝቅ ይላል፣ ውሃው ከፍ ሲል አብሮ ከፍ ይላል። እና ስለዚህ ቦቶቹ ሲመጡ በቀጥታ እዛው ጋር ቆመው ሰው ማውረድ እንዲችሉ ተደርጎ የተሰራ
ፕሮጀክቱ 24 ሰዓት ያለማቋረጥ እየተከናወነ ሲሆን አብዛኛው ስራ በሚባል ደረጃ ስለመጠናቀቁ ነው የፕሮጀክቱ ስራ አስኪያጅ የተናገሩት። በተለይ የሲቪል ግንባታ ስራው ሙሉ ለሙሉ ስለመጠናቀቁ የተገለጸ ሲሆን የቀሩ የፕሮጀክቱ ቃዎችም በቅርቡ እንደሚገቡና ፕሮጀክቱ ፍጻሜ ላይ እንደሚደርስ ፕሮጀክት ስራ አስኪያጁ ተናግረዋል። ላንድስኬፕ ስራ ከ70% በላይ አሁን ሰርተናል። ምክንያቱም የሚቀበሩ እንዳልኳችሁ ስፔሻሊ የሆኑ አይነት ነገሮች አሉ። እዚህ ከውሃው ይሄ እንደምታቁት ጣና ፍሬሽ ወተር ነው። መበከል አንችልም። ስለዚህ በተለየ አይነት መንገድ ከየክፍሉ የሚወጣ ቆሻሻ በስፔሻል አይነት በቫኪዩም ሲስተም ተወስዶ ወደ ትሪትመንት ፕላንት ነው የሚሄደው። ስለዚህ ትሪትመንት ፕላንቱ ጋር ለመውሰድ የሚቀበሩ በየቦታው ላይ ያንን የሚመጡ አይነት ሜካኒዝም አሉ። እሱ ለኛ ለመጀመሪያ ጊዜ ነው። ልጆቻችንም እየተማሩ ነው በዛ አይነት ስራ። ስለዚህ እሱን ሁሉ ስለጨረስን አሁንኛ የቀረነን እቃ ያን እንደደረሰልን ጨርሰን ለኛ በሁለት ወር በሶስት ወር በሙሉ ክፍት እናደርጋለን። በገበታ ለሀገር እየተገነቡ ካሉ ሶስት ሀገራዊ ፕሮጀክቶች መካከል ይህ አሁን የምንገኝበት የጎርጎራ ፕሮጀክት አንዱ ነው። ፕሮጀክቱ በተለይ ደግሞ ለጥንታዊቷ የጎርጎራ ከተማና ለአካባቢው ማህበረሰብ እንዲሁም አለፍ ሲል ለኢትዮጵያ ትልቅ የቱሪዝም መዳረሻ እንደሚሆን ይጠበቃል። ለዚህ ደግሞ ይህ አሁን የምንገኝበት ፕሮጀክት በሰፊውና በፍጥነት እየተገነባ መሆኑን ተመልክተናል። ለኢቲቪ ዜና ተስፋዬ ጫኔ ነኝ ጎርጎራ። በሌላ ዜና አምባሳደሮችና የሚስዮን መሪዎች የኢኮኖሚ ዲፕሎማሲ ላይ በስፋት መስራት እንደሚገባቸው የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያን በውጭ ዓለም የወከሉ አምባሳደሮችና የሚስዮን መሪዎች በገበታ ለሀገር እየተገነባ የሚገኘውን ይኸው የጎርጎራ ፕሮጀክትን ጎብኝተዋል። ተስፋዬ ጫኔ። ኢትዮጵያን ወክለው በመላው ዓለም የሚገኙ አምባሳደሮችና የሚስዮን መሪዎች እንዲሁም ሌሎች የውጭ ጉዳይ ሚኒስቴር ሰራተኞች በገበታ ለሀገር እየተገነባ የሚገኘውን የጎርጎራ ፕሮጀክትን ጎብኝተዋል። የጎርጎራ ገበታ ለሀገር ፕሮጀክት የአካባቢውንና የሀገሪቱን የቱሪዝም ኢንዱስትሪ መቀየር በሚያስችል መልኩ እየተገነባ መሆኑን መመልከታቸውን፣ በዚህም ደግሞ የተለየ ስሜት ማስተናገዳቸውን ነው ዲፕሎማቶቹ የሚናገሩት። ጎርጎራ ጥንት ከተማ ከሚባሉት ነው፣ ግን ታሪኳና እድሜዋን ግምት ውስጥ ያስገባ እድገት እና ልምላሜ የላትም። ይሄ ፕሮጀክት ምናልባት አሁን ጀምሮ ማየት ትችላለህ። ይሄ ፕራክቲካሊ የዚህን አካባቢ የጎርጎራን ብቻ አይደለም የክልሉን አጠቃላይ የልማት እንትን ሊቀይር የሚችል በጣም የተለየ ስሜት ነው የተሰማኝ። ምን ኃይል ያሉን ጸጋዎች እንዳሉን ለመረዳት ያለው እነዚህ ጸጋዎቻችን ወደ ተጨባጭ ውጤት ለመቀየር የተሰሩ ያሉ ስራዎች እጅግ የሚያስደንቅና በሌሎች ሀገራት አሁን እየሰራን ያለንበት ሀገራት ላይ የምናየው ጋር ተወዳዳሪ እንደሆነ እና ከዛም በላይ መስራት እንደሚቻል በጣም የሚያስደስት ስራ እየተከናወነ መሆኑን ነው ያየሁት። በተለይ የጎርጎራ ፕሮጀክት ተፈጥሯዊ ማንነቱንና ታሪካዊ ይዘቱን በጠበቀ መልኩ እየተገነባ መሆኑ ደግሞ ፕሮጀክቱን የተለየና ሳቢ እንዲሆን አድርጎታል ሲሉ አምባሳደሮቹና የሚስዮን መሪዎቹ ተናግረዋል። 23 ላይ ወደ 237 ቢሊዮን ዶላር ወደ አፍሪካ ይመጣል ተብሎ ይታሰባል። ከዛ ውስጥ ምን ያህል እንወርሳለን የሚለው አሁን እንግዲህ እነዚህ የጎርጎራን የመሳሰሉት ሌሎችም ኮይሻም እና እንደዚሁም በአዲስ አበባም እየተሰሩ ያሉት የቱሪዝም መስህቦች የተሻለ አገራችንን በድጋሚ የምናሳይበት ናቸው። ኢትዮጵያ ለጀመረችው ሀገር በቀል የምጣኔ ሀብት ማሻሻያ ስኬታማነት በስፋት እየተገነቡ የሚገኙት የጎርጎራና መሰል ሀገራዊ ፕሮጀክቶች ትልቅ አበርክቶ እንደሚኖራቸው የሚናገሩት ዲፕሎማቶቹም በተመደቡበት ሀገር የምጣኔ ሀብት ዲፕሎማሲ ላይ በስፋት እንደሚሰሩ አስረድተዋል። የትም ዓለም ላይ ስዞር የእኛን ያህል ተፈጥሮ ሀብት የሌላቸው ታሪክ የሌላቸው ህዝቦች የሌላቸው በደንብ አድርገው አስተዋውቀው እየሸጡ እንትን እያደረጉ ነው። አንደኛው የኛ ኤምባሲ አሁን ከዚህ በኋላ እንደ እቅድም የወሰድ ነው ማለት ነው፣ በውጭ ጉዳይ ደረጃ ቱሪዝም መስህቦቻችንን በማስተዋወቅ ለሚቀጥሉት ጊዜ ፓራዳይም ሽፍት ማምጣት አለብን የሚል ነው። አሁን ዋነኛው ቁልፉ ስራችን ማለት ነው። በኢትዮጵያ ውስጥ ትልቅ አቅም የሆነውና በርካታ ቱሪስቶች ከተለያዩ ዓለሞች ወደዚህ ማምጣት የሚያስችል መሆኑን አይተናል። ለእኛም ይህንን ስራ ለመስራት ፕሮሞት ለማድረግ ምን ያህል ሀገራችን ተጨባጭ ጸጋዎች እንዳሏትና ይህንን እንዴት አልምተን ወደ ውጤት መቀየር እንደምንችል በተግባር እየተረጋገጠ እንደሆነና ትልቅ የቱሪስት ዴስቲኔሽን መሆኑን እዚህ ለአካባቢውም ለሀገራችንም
ምን ያህል አቅም እንዳለን ማሳያ መሆኑን አይተናል። እንደ ሀገር ያለውን የቱሪዝምና ሌሎች ሀብቶች ለመላው ዓለም በማስተዋወቅ በኩል አምባሳደሮች ኃላፊነታቸውን ሊወጡ እንደሚገባ የተናገሩት ደግሞ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኑ ናቸው። ባለፉት 2 አመታት በተለይ በከባድ ጦርነት ውስጥ እንኳን በነበርንበትና ሀገራችን ችግር ውስጥ በነበረችበት ትልቅ የዲፕሎማሲ ጫና ውስጥ በነበርንበት ወቅት የተገነባ ግንባታ ከመሆኑ አንፃር አምባሳደሮቻችን መጥተው ከገበኙ በኋላ አይተው ተመልሰው ሄደው ያስተዋውቃሉ። ለቱሪስቶች መስህብ በቀጣይ ሲጠናቀቅ ስለሚሆን ያስተዋውቁበታል። ሁለተኛ ፕሮጀክቱ እስከሚጠናቀቅ ድረስ የሚፈልግ ድጋፍም ካለ በተመሳሳይ ሁኔታ ድጋፍ ያሰባስባሉ ማለት ነው። አምባሳደሮቹና የሚሲዮን መሪዎቹ ከጎርጎራ ገበታ ለሀገር ፕሮጀክት በተጨማሪ ጎንደር የሚገኘውን የፋሲል ግንብን ጎብኝተዋል። ለተለያዩ አገልግሎቶች ሲቢ ብር ምቹና ቀልጣፋ አማራጭ ነው። በተጨማሪም ውጪ ከመገኝ ወዳጆ በወርልድ ሬሚት ገንዘብ ሲላክሎ ሲቢ ብርን ተጠቅመው መቀበል ይችላሉ። ግጅቶን በሲቢ ብር ያቀርቡ። ለክርስትና እምነት ተከታዮች በሙሉ መልካም የገና በዓል። ሲቢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 4 ማዘን ዜናችን ወደ እናንተ እየደረሰ ይገኛል። ሌሎች ዜናዎችን እንመለከታለን። የተገኘውን ሰላም አብስተልን ጠብቀውና ዘላቂ ልናደርገው ይገባል ሲሉ የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ ተናገሩ። ሀጂ አወል አርባ በኢትዮጵያ ፕሬስ ድርጅት አዘጋጅነት ሰላም አንድነት ልዕልና ለኢትዮጵያ በሚል ርዕስ በአፋር ክልል ሰመራ ላይ በተካሄደው 13ኛው ስለ ኢትዮጵያ አውደሪና የፓናል ውይይት ላይ ተገኝተው ነው ይህንን መልእክት ያስተላለፉት። የኢትዮጵያ ፕሬስ ድርጅት አሻራ መጽሐፍን በአፋርኛ ቋንቋ በማዘጋጀቱም ምስጋና አቅርበዋል። የመልካም አስተዳደር ጥያቄዎችን እየፈታን ለሰላም ጠንቅ የሆኑ ጉዳዮችን እየመነጠርን ሀገራዊ አንድነትን ልናስጠብቅ ይገባልን ብለዋል። ሰላም የህግ የበላይነት፣ ፍትህና መልካም አስተዳደርን የማስፈን ጉዳይ መሆኑን በመናገርም በቀጣይም የተገኘውን ሰላም ዘላቂ ለማድረግ አንድ የሆነ ጠንካራ የስራ ባህል ያለው ህዝብ እንደሚያስፈልግና ተቋማዊ የአቅም ግንባታ ላይ ትልቅ ስራ እንደሚጠብቅ ነው ያብራሩት። ግጭቶችን በንግግር መፍታት ትልቅ ቁም ነገር መሆኑን የተናገሩት ርዕሰ መስተዳደሩ በመሳሪያ አፈሙዝ አሸናፊ ከመሆን በውይይት ማሸነፍ ይበልጣልም ብለዋል። በባሌ ሮቤ ከተማ የመንግስት አገልግሎት አሰጣጥ ከሀገራዊ ለውጡ በፊት ካለው የተሻለ ቢሆንም አሁንም የበለጠ መሻሻል እንዳለበት የከተማዋ ነዋሪዎች ገለጹ። የከተማ አስተዳደሩ ከአገልግሎት አሰጣጥ ጋር በተገናኘ ያሉ ችግሮችን ለመፍታት እየተሰራ ነውም ብሏል። መሐመድ ራማቶ በዚህ ጉዳይ ላይ ተጨማሪ ዘገባ አለው። በኦሮሚያ ክልል የሚገኘው የባሌ ሮቤ ከተማ ከቅርብ አመታት ወዲህ በፍጥነት እያደጉ ከሚገኙ ከተሞች ይጠቀሳል። የከተማው አስተዳደር የመንግስታዊ አገልግሎት አሰጣጥ ከሀገራዊ ለውጡ በፊት ከነበረው የተሻለ መሆኑንና አሁንም የሚቀረው ነገር እንዳለ ኢቲቪ ያናገራቸው ነዋሪዎች ይገልጻሉ። ማህበራዊ አገልግሎት ላይ፣ በካርታ ላይ፣ ስም በመቀየር ቤቶችን ስም በመቀየር ላይ የሚደረገው ጫና በጣም አስነዋሪ ነው። ህዝብን ያማረረ ነው። እዚህ ጋር ችግር አለ። በተለይ አገር ውስጥ ገቢ መስሪያ ቤትና በመሬት ይዞታ ላይ ትልቅ ችግር አለ። ይሄንን መንግስት ትኩረት ሰጥቶት ሊያስብበት ይገባል። ከሪፎርም በፊት የነበረው ነገር ትንሽ የማይመች ነገር ነው። ይህንን ለማለት የቻልኩት መስተንግዶ ላይ መስተንግዶህን በገንዘብ የምትገዛበት ዘመን፣ ሌላ ቀርቶ በብሔር ተለይተህ መስተንግዶ የምታገኝበት ዘመን ነበረ። አሁን ግን እግዚአብሔር ይመስገን ከሪፎርሙ ወደዚህ መልካም ነው። ይሄም ቢሆን ደግሞ ሙሉ በሙሉ ማለት አይቻልም። ከላይ
ከክልል ቢሮዎችና ከአገር አቀፍ ቢሮዎች የምናየው ነገር ታች አልወረደም አሁን መሃል ላይ በጣም ችግሮች አሉ የባሌ ሮቤ ከተማ ከንቲባ ንጋቱ ሞቱማ ከአገልግሎት አስተጣጥ ጋር ያሉ ችግሮችን የመለየት ስራ መሰራቱን አስረድተዋል አገልግሎት ላይ እንደ ከተማችን ከዚህም በፊት የገመገምነው ችግር ብለን ነው የገመገምነው እዛ ውስጥም የትኛው ሴክተር ላይ ነው ችግር ያለው ብለን ለይተናል መለየት ብቻ ሳይሆን እዛ ላይም እርምጃ ወስደናል ስፔሻሊ መሬት አስተዳደር ላይ መዘጋጃ ላይ ቀበሌ ላይ እነዚ ገቢ ላይ ንግድ ላይ እነዚ ችግሮችን አንድ በአንድ ለይተን እርምጃ ወስደናል እንደ ምሳሌ መዘጋጃ ላይ ፕሮጀክት ላይ ስፔሻሊ በፕሮጀክት በግዢ በኩል በመሃንዲሶች በኩል ወደ 3 መሃንዲሶች ከዛ ላይ አንስተናል ኮንስትራክሽን እንደዛ ነው መሬት ላይ እንደዛ ነው አገልግሎት አሰጣጥን ለማዘመን እየተሰራ እንደሚገኝም ከንቲባው ገልጿል በመታወቂያ በኩልም ችግር አለ አሁን እሱን ኦሬዲ መታወቂያን እንደበፊቱ ሳይሆን ወደ ዲጂታላይዜሽን ቀይረናል ማለት ነው ዲጂታል ነው የኛ መታወቂያ አሁን ወደዛ ገብተናል ሁለተኛ ደግሞ እንደ ቢሮአችንም አሁን ሲሲቲቪ ካሜራ ያስገባ ነው ሁሉን ጫራታ ኦሬዲ አልቆ አሁን ወደ ስራ እየገባ ነው እነዚህም እየተጠቀምን ነው ሌሎች ደግሞ እንደ ከተማችን ክላስተር የሆነ ሴክተሮች አሁን ገቢ ንግድ መሬት አንድ ላይ የሚሰሩት እንትን ተፈጥሯል ማለት ነው አሁን ባለው ሂደት የባለ ጉዳዮችን ቅሬታ በመስማት ማስተካከያ እየተወሰደ እንደሆነና ችግሩን ሙሉ በሙሉ ለመፍታት አገልግሎት አሰጣጡ በቅርብ ወራት በቴክኖሎጂ የታገዘ እንደሚደረግም የባሌ ሮቤ ከተማ ከንቲባ ንጋቱ ሞቱማ ጠቁመዋል የመንበረ ጽባኦት ቅድስት ሥላሴ ካቴድራል ህንጻን አገልግሎት መስጠት ከጀመረበት ጊዜ ጀምሮ ጥገና ያልተደረገለት በመሆኑ ጉዳት ደርሶበታል። ይህ ከተገነባ ከ90 ዓመት በላይ የሆነው የመንበረ ጽባኦት ቅድስት ሥላሴ ካቴድራል ህንጻን በአሁኑ ወቅትም የማደስ ሥራ እየተከናወነለት ይገኛልም ተብሏል። ይደነቃቸው ሰማው ተከታዩን ዘገባ አዘጋጅቶታል። ዋለልኝ ታምር እንደሚከተለው ያቀርባል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቀደምት ከሚባሉትና ዘመን ካስቆጠሩ ቤተክርስቲያናት መካከል አንዱ ነው። ህንጻው ከተገነባም ከ90 ዓመት በላይ ማስቆጠሩን መንፈሳዊና ማህበራዊ ተግባራት የሚከናወኑበትም እንደሆነ ይገለጻል። በንጉሱ በቀዳማዊ ኃይለ ሥላሴ አማካኝነት በ1924 ዓመተ ምህረት ነው የተመሰረተው። እንግዲህ ከዛ ከመስረታው ጊዜ ጀምሮ የግንባታው ስራ ተጀምሮ ይያለ በ1928 ዓመተ ምህረት ጠላት ሀገራችንን በወረረበት ጊዜ የግንባታው ስራ ተቋረጠ። ንጉሱም ድል አርገው ወደ ሀገራቸው ሲመለሱ እንደገና የተቋረጠውን የግንባታ ስራ በቁጭት በመነሳሳት የመጀመሪያውን ፌዝ 33 ዓመተ ምህረት ጀምረው እስከ 36 ዓመተ ምህረት ለ3 አመታት ያህል ግንባታው ተጠናቆ የመጀመሪያው ፌዝ ለህዝበ ክርስቲያኑ አገልግሎት መስጠት ጀመረ። እንግዲህ ከመስረታው ጀምሮ ከ1924 ዓመተ ምህረት ጀምረን አሁን እስካለንበት ድረስ ያለውን አመታት ስንቆጥር ወደ 91 አመታትን ያህል አስቆጥሯል። የህንጻው አሰራርም የዘመኑን ቴክኖሎጂና ጥበብን በማዋሃድ የተገነባ መሆኑ ታሪካዊና የቱሪዝም መስህብ እንዲሆን ማስቻሉም ነው የሚነገረው። ይህ ዕድሜ ጠገብ ካቴድራል አስፈላጊው ድሳት ስላልተደረገለት አሳሳቢ ሁኔታ ላይ በመገኘቱ አሁን ላይ ታሪካዊ ይዘቱን በጠበቀ መልኩ ድሳት ለማከናወን እንቅስቃሴ ተጀምሯል። ይህ ካቴድራል የተሰራው በአውሮፓ ስታንዳርድ ነው። በዚህ በአገራችን በአፍሪካም የለም። ይሄ በጣም የተለየ ነው። ይሄ በአውሮፓ ስታንዳርድ ነው የተሰራው። እንደ ቫቲካን አይነት ነው ያለው። በጣሊያን ሀገር በፈረንሳይ ሀገር እንዳሉት አይነት ነው። ሲስተሙም ከዛ ነው ዲዛይኑ የመጣው። ኪነ ህንጻው እንግዲህ እንደምትመለከቱት በመላእክት መልክ የተቀረጹ ኪነ ህንጻዎች አሉ፣ ስዕሎች አሉ፣ በመስቀል አምሳል የተሰሩ አሉ። እነዚህ ከድንጋይ የተጠረቡ ናቸው። እዚህ ጋር ደግሞ እንደምናያቸው ደግሞ 4 ወንጌላውያን አሉ። አሁን በግራም በቀኝም ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሚባሉ 4 ወንጌላውያን ያሉበት ሁሉ ከድንጋይ የተቀረጹ ናቸው። በአጠቃላይ ኪነ ህንጻው ውብና ድንቅ የሆነ ታዋቂ ጠበብቶች የቀረጹት ነው። ለሀገራችንም በቱሪዝሙ መልክ በገቢ ምንጭ ከፍተኛ የሆነ አስተዋጽኦ ለሀገሪቱ አበርክቷል ማለት ነው።
باون ساعت اندم التاوت الاي دومو اكبابي كفتن يوها فساشالو انساو يمسن تك عدق عدر رسبت وها كفتن يوها بيت مكدسو بكاني مهاليتو يوردال الزاكرا كارغوال كالاي دومو تبلتوال اندقنا وچون اندم التاوت يه دنك انسايه هنا وبننا دنك سوهنو انتنوچو باالجي تورسوال اندم التاواتو تلاشت النزيخ باللوبت بكيميكال ببروش سايهون የህንፃው ወይም የድንጋው ይዘት እንዳይለቅ በኬሚካል ቆሻሻውን ብቻ የሚለቅበት መንገድ ተደርጎ እንዲሰራ ቅርስነቱ ጥንተ ግብረቱ ወይም ቅርስነቱ ሳይለወጥ ባለበት ነው እንዲታደስ የተደረገው። የህንፃው ድሳት መከናወን ፋይዳውን ለማጎልበት ጉልህ አስተዋጽኦ እንደሚኖረውም ተገልጿል። ይህንን ቅርስና አደሰነን ለአንድ የምነት ተቋም ብቻ ምን ተወሳይሆን አጠቃላይ የኢትዮጵያ ህዝብ ታሪኩን ማንነቱን የሚገለጽበት ስለሆነ ታሪክና ማንነት ደግሞ የጥቂት ሃይማኖቶች ወይም የጥቂት ግለሰቦች ወይም የጥቂት ማህበረሰብ ሳይሆን እንደ ኢትዮጵያ ስንመለከት የሁላችንም ስለሆነ ሁላችንንም የሚያጎላ ህብረ ብሔራዊነታችንን የሚያደምቅ ማንነታችንን ደግሞ ከፍ አድርጎ የሚያሳይ ስለሆነ ያንን ማንነታችንንም ለማየት ነው እንግዲህ ብዙ ቱሪስቶችም ይመጡት በዛ መሰረት እኛም ባለን ተሳትፎ አድርገን ይሄ ካቴድራል እንዲታደስ ነው እንግዲህ ይሆነ ያለው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንጻ አድሳትን ስኬታማን ለማድረግም ሁሉም ምእመን ተሳትፎ ሊያደርግ ይገባል ተብሏል። ይሄ ቤተክርስቲያን የተሰራው በጥበብ ነው በሰው ልጅ ብቻ ሞያ አይደለም በጣም የሚያስደንቅ ስራ ስለሆነ ጥናቱም በጣም ጊዜ ፈጅቶባቸዋል ሁላችንም ተሳታፊ እንድንሆን እድሉን እንድንጠቀም በስላሴ ስም ያው መልእክታችንን አስተላልፋለን። መዋጮ ያረግን አፈጻጸሙን እየተከታተልን ከጎን በመሆን ስራውን እንዲፈጸምልና ቶሎ ውጤታማ ሆኖ ታቦቱ ወደ መንበሩ ተመልሶ አገልግሎቱ በዚህ በሰፊው ቦታ እንዲካሄድ እንፈልጋለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖታዊና ታሪካዊ ቅርሶችን ለትውልድ ለማስተላለፍ በርካታ ስራዎችን ያከናወነች መሆኑም ይታወቃል። በጥምቀት በዓል የኢትዮጵያ የሀገር ባህል አልባሳት ግብይት በስፋት ይከናወናል። በአዲስ አበባ ሽሮ ሜዳም አልባሳቱ በተለይም ከ1000 ብር እስከ 15000 ብር እየተሸጠ መሆኑን ነጋዴዎች ገልጸዋል። ሰናይት ንጉሴ በዚህ ጉዳይ ላይ አከባቢውን ተዛውራ ቃይንታ ዘገባ አዘጋጅታለች። እሱን እንከታተል። በዓላት ሲቀርቡ በባህል ልብስ አምሮና ደምቆ መታየት የቆየ ባህል ነው። በተለይም ደግሞ የጥምቀት በዓል ሲቀርብ የባህል አልባሳት ገበያዎች ከወትሮ በተለየ ይደምቃሉ። ሚስጥሩ ደግሞ በጥምቀት በዓል ከመቼውም ጊዜ በላይ አምሮ መታየት መሆኑን ሸማቾች ይናገራሉ። ጥምቀት በጣም በዚህ ነው የምንዋበውና የሚያምረው የባህል ልብስ ተለብሶ ነው። በጣም ነው የሚያምረው። በጣም ጥሩ ነው ያለው። በጣም የተለየ ፈልክሽ አይነት ከፈትል ጀምረሽ መነን አለ በጣም በተለያየ አይነት በፈልክሽ ምርጫ ታገኛለሽ። ብቻ ሽሮ ሜዳ መጥተሽ የምታጨው ነገር የለም። የዛ ሰዓት አንድ አይነት ለብሰን ነው የምንሄደው። በቃ በጣም ደስ ይላል። በአመት ጓክተው ነው ልጆች የራስም ይጣብቁት ጥምቀትን ማለት ነው። አሁን በዓላት ሲቀርቡ አንድ አይነት የባህል ልብስ ከወዳጅ ከቤተሰብ እንዲሁም ከጎረቤት ጋር መልበስ እየተለመደ መጥቷል። ይህ ልምድ በብዛት ከሚስተዋልባቸው አንዱ የጥምቀት በዓል ነው። በዩኔስኮ የዓለም ቅርስነት የተመዘገበው የጥምቀት በዓል ከሃይማኖታዊ በዓልነቱ በዘለለ አሁን የባህል ልብሶች የማሳያ መድረክም እየሆነ መጥቷል። በዚህም ጥምቀት ሲቃረብ ሽሮ ሜዳና በሌሎች አካባቢ ያሉ ገበያዎች ይደምቃሉ። አዎ የጥምቀት በዓል ብዙ ጊዜ ያው ልብስ ነው ማለት ሁሉም ልብስ ነው የሚያሳየው። በጣም የሚያማምር ልብስ የሚለበስበት ወቅት ነው እና ሁሉም ትዛዝ ያዘዙ አንድ አይነት ያሰሩ ነው ያሉት ሁሉ ላይ እና በጣም ጥምቀት ላይ ያው በጣም እየተሸጠ ነው ልብስ። ቦታው ላይ ሆነሽ ስታዩ ግማሹ ሽፎን ይለብሳል ግማሹ አንድ አይነት ለብሶ የበዓሉ ድምቀቶች ናቸው። ይበልጥ በጣም በዓሉን ያደምቁታል። በቃ እንደዚህ አይነት አለባበስ ለብሰሽ ስትሄጂ ይበልጥ የባህል ትውፊቱን ሳይለቅ በጣም ያምራል። የባህል አልባሳት ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ሸማቾች ቢናገሩም በባህል አልባሳት ንግድ ላይ የተሰማሩ ነጋዴዎች ግን ከዚህ የተለየ ሐሳብ አላቸው። ገበያው የሸማቹን የመግዛት አቅም ከግምት ውስጥ ያስገባ ነው ይላሉ። ከ1000 እስከ 15000 ብር የሚያወጡ የባህል አልባሳት እንዳሉ በመጥቀስ ከፍተኛው ያው ጥበብ ነው። ትላልቅ ጥበቦች አሉ። ያው ሰው አቅሙን ያማከለ መሆን ስላለበት ትላልቅም ጥበብ አዘጋጅተናል። ያው ሰውም በአቅማቸው ልክ ይሆኑ አሉ። አሁን ቅድም እንዳሳየሽ ከ1000 እስከ 15000 አለ፣ 4000 ብር አለ እንጂ በጣም ትላልቅ ጥበብ ደግሞ አለ። 15000 ሊደርስ ይችላል። ስፌቱ ካማረ ከማንኛውም ሰው ጋር እኩል ለብሰሽ ወጥተሽ ትገቢያለሽ። አሪፍ ነው ማለት
የጥበቡ ብሩ መብዛቱ ወይ ደግሞ ስፋቱን የጥበቡ ሰፊ መሆኑ ኳሊቲነቱ ሳይሆን እንደ አቅም ሰው መልበስ ይችላል። ሀገራችን ሰላም ያርጋ። ሰላም ሲኖር ነው ሁሉ ነገር ማድረግ የምችለው። ሰላም ሲኖር ነው ሰርተሽ ለብሰሽ ደምቀሽ መውጣት የምችለው። ስለዚህ ዋናው ነው የምመኘው ሰላም ነው። በሽሮ ሜዳ ተዘዋውረው የባህል አልባሳት ሲገዙ ያገኘናቸው ጎብኚዎችም የባህል አልባሳቱን እንደወደዷቸውና ያዩትን የኢትዮጵያ ባህልም ለሌሎች ለማጋራት ጉጉት እንዳደረባቸው ይናገራሉ። ስሜ ሌዩ ሰማላ ይባላል። የመጣሁት ከደቡብ ኤዥያ ሎስ ነው። የባህል ልብሳችሁ በጣም ቆንጆ ነው። የገዛሁትን ላሳይሽ። ይህን ገዝቻለሁ። የገዛሁት ልብስ አረንጓዴ፣ ቢጫ፣ ቀይ ያለው የእናንተ ሀገርን የሚያስታውስ ልብስ ነው። ከጥጥ የተሰራ ከመሆኑም በላይ በእጅ የተሰራ መሆኑ ደግሞ የሚገርም ነው። በጣም ወድጀዋለሁ። እንዴት እንደሚለበስ ላሳይሽ። ወደ ሀገሬ ስመለስ በዚህ መልኩ ለብሰዋለሁ። My name is Christopher John and I'm from the US. ክርስቶፈር ጆን እባላለሁ። ከአሜሪካ ነው የመጣሁት። በኢትዮጵያ ይሄ መጀመሪያ ጉብኝቴ ነው። በጣም ደስ የሚል ጊዜ እያሳለፍኩ ነው። የባህል ልብሳችሁ በጣም ወድጀዋለሁ። ለኔና አሜሪካ ለሚገኙት ቤተሰቦቼም ልብስ ገዝቻለሁ። የባህል አልባሳት ከጊዜ ወደ ጊዜ የሚሰሩበት ዲዛይን እየዘመነ መምጣቱና ይህም ባህሉን እያሳደገው መሆኑን ሸማቾች ይናገራሉ። ይሄው የአደባባይ ባህል የሆነው የጥምቀት በዓል በሰላም እንዲጠናቀቅ መንግስት በቂ ዝግጅት ማድረጉን ገለጸ። ከዳጉ የውይይት መድረክ ጋር ቆይታ ያደረጉ የሰላምና ጸጥታ ቢሮ ኃላፊዎችም በርካታ ጎብኚዎች እንደሚገኙበት የሚጠበቀው በዓሉ የጸጥታ ስጋቶችን በመለየት በሰላም እንዲጠናቀቅ በቂ ቅድመ ዝግጅት ተደርጓልም ብለዋል። ሳራ ሳለስላሴ ተጨማሪ አላት። በኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያኖች ዘንድ በአደባባይ የሚከበረው የጥምቀት በዓል በርካታ የሀገር ውስጥና የውጭ ቱሪስቶች የሚታደሙበት ነው። በዓሉ በሰላም ይከበር ዘንድ ታዲያ በመንግስት በኩል በቂ ዝግጅት መደረጉን ከዳጉ የውይይት መድረክ ጋር ቆይታ ያደረጉ የመንግስት የሰላምና ጸጥታ ቢሮ ኃላፊዎች ተናግረዋል። በአማራ ክልል በጣም በቁጥራቸው በርከት ያሉ በዓሎች ከአስር ጀምሮ እስከ ጥር መጨረሻ አካባቢ ድረስ ከ21 በተለይ ያለማቋረጥ በርካታ በዓሎች ያሉበት ነው። ለዚህ በዓል ዝግጅት ማድረግና በቂና አስተማማኝ የማህበረሰቡን ትሩፋት፣ ሴቶች፣ ባህሎች፣ ወጎች፣ ቋንቋዎች ያከበረ ለሀገር አስተዋጽኦ የሚያበረክት ኢኮኖሚያዊ ሀብትነቱ ላይ ተጠቃሚ እንዲሆን ሰፋ ያለ ጊዜ ወስደን እቅድ በማቀድ ማህበረሰቡ በጋራ እንዲሰራ ትልቅ ስራ እየተሰራ ነው ያለው። የጸጥታ መዋቅሩም በተለይ ስጋት ናቸው ብሎ ያነሳቸው በዕለቱና በከተራ በዓል ከከተራም በኋላ በቀጣይ ቀናቶች ታቦት የሚገባባቸው ቤተክርስቲያኖች አጥቢያዎች ላይ ምንም አይነት የጸጥታ ችግር እንዳይኖር ለማድረግ ሰፊ የሆነ የጸጥታ ዝግጅት አድርጎ ያጠናቀቀበት ሁኔታ ነው ያለው ማለት ነው። ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የብሔራዊ ደረጃ ደህንነት፣ ሁሉም የጸጥታ መዋቅሮች ኢንተግሬትድሊ ከህዝቡ ጋር ከጸጥታ መዋቅሩ ጋር በጋራ ተሳስረው ከተማዋ ላይ ምንም አይነት የጸጥታ ችግር እንዳይፈጠር በዘላቂነት እየሰራን ያለንበት ሁኔታ ነው ያለው። በዓሉ ለበርካታ ቀናት የሚቆይ በመሆኑም የጸጥታ ስራዎች ውጤታማ እንዲሆኑ የጸጥታ ስጋቶች ቀድመው መለየታቸውን የስራ ኃላፊዎቹ ገልጸዋል። በዓሉን ሊያደናቅፉ የሚችሉ ሁኔታዎች ምንድን ናቸው የሚለውንም በአግባቡ የተለየበት ሁኔታ ነው ያለው። በተለዩት ጉዳዮች ላይ በዓሉ ከመድረሱ በፊት እርምጃ እየተወሰዱ ማስተካከያ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ከተማዋ ላይ በሽብር የሚጠረጠሩ አካላት፣ በሽብር ውስጥ ያሉ ተብለው የሚጠረጠሩ ቦታዎች ላይ 24 ሰዓት ጥብቅ ፍተሻና ክትትል እየተደረገ ያለበት ሂደት አለ። ከዛም በዘለለ ለስጋት ናቸው በዓሉን ለማደፍረስ ስጋት ይሆናሉ ተብለው የተለዩ ዋና ዋና ጉዳዮችና ችግሮች ላይ የጸጥታ መዋቅሩ ሺፍት ከአስር ቀን በፊት ሺፍት አጥፎ ዴይ ኤንድ ናይት በጥብቅ ክትትል ቁጥጥር እያደረገ ያለበት ሂደት አለ። የጸጥታ ማስከበር ሂደቱ ውጤታማ እንዲሆንም ህብረተሰቡን ያካተተ አደረጃጀት መዋቀሩንም ነው የስራ ኃላፊዎቹ ያብራሩት። ከጸጥታ መዋቅሩ ጎን ለጎን የሰላም ሰራዊት ብለን ከ280,000 በላይ የከተማዋ ማህበረሰብ የሚሳተፍበት አደረጃጀት አለ። በሀዋሳ ከተማ ብቻ ከ2,000 በጎ ፈቃደኛ ወጣቶች ተደራጅቶ ከእኛ ጋር ይሰራሉ።
ሊከሰቱ እንደሚችሉ ቀድመው የተለዩ የጸጥታ ስጋቶች ወሰን ተሻጋሪ ሊሆኑ እንደሚችሉ ታሳቢ በማድረግም የክልሎችና የከተማ መስተዳድሮች የጸጥታ አካላት በቅንጅት እየሰሩ መሆናቸውን ተናግረዋል። በዓሉ ሲከበር ህብረተሰቡ የጸጥታ ስጋት ሊሆን የሚችል ሁኔታን ሲመለከት ጥቆማ እንዲያደርግም ተጠይቋል። ኢቲቪ አራት ማዘን ዜናችን ወደ እናንተ እየደረሰ ይገኛል። አበይት ጉዳዮችን እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድና ልዑካቸው ወደ ተባበሩት አረብ ኤሚሬትስ አቡዳቢ አቀኑ። ጠቅላይ ሚኒስትሩና ልዑካቸው በአቡዳቢ የሳስቴኔቢሊቲ ሳምንት የመክፈቻ ስነ ስርዓት ላይም እየተሳተፉ ይገኛሉ። በገበታ ለሀገር ፕሮጀክት እየተገነባ የሚገኘው የጎርጎራ ፕሮጀክት የሲቪል ስራው ሙሉ ለሙሉ መጠናቀቁ ተገለጸ። ኢትዮጵያን የወከሉ አምባሳደሮችና የሚስዮን መሪዎች የጎርጎራ ፕሮጀክትን ጎብኝተዋል። የአደባባይ በዓል የሆነው የጥምቀት በዓል በሰላም እንዲጠናቀቅ መንግስት በቂ ዝግጅት ማድረጉ ተገለጸ። ከውጭ የደቡብ ኮሪያ ፕሬዝዳንት ዩን ሱክዮል የተባበሩት አረብ ኤሚሬቶችን ጎበኙ። የጅንካ ዩኒቨርሲቲ ግብርና ቱሪዝምና የአሳ ምርት ላይ ምርምር በማድረግ ለደቡብ ኦሞ ዞን ችግር ፈቺ ስራዎችን እየሰራ ይገኛል። ዓመቱን ሙሉ የሚፈሰው የኦሞ ወንዝም ለዩኒቨርሲቲው የምርምር ስራ አጋዥ እንደሆነም ነው የሚነገረው። ሪፖርተራችን መቅደላዊ ደረጄ ወደ ጅንካ አቅንታ ተከታዩን ዘገባ አዘጋጅታለች። ዩኒቨርሲቲዎች ከሚቆቆሙባቸው ዋና ዋና ተግባራት አንዱ ለአካባቢያቸው ችግር ፈቺ ምርምሮችን ማካሄድ ነው። የጅንካ ዩኒቨርሲቲ የደቡብ ኦሞ ዞን ምርምር ማዕከል በማቋቋም ባህልና ሀገር በቀል እሴቶችን በመጠበቅና በማስተዋወቅ እየሰራ ይገኛል። በዞኑ በአራት ወረዳዎች ላይ የሰርቶ ማሳያ ማዕከላትን ያዘጋጀው ዩኒቨርሲቲው ባህላዊ ሕክምና ላይም እየሰራ እንደሚገኝ የጅንካ ዩኒቨርሲቲ የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንትና የፕሬዚዳንቱ ተወካይ ዶክተር አለሙ ኃይለቴ ተናግረዋል። ትልቅ ስራ እየሰራ ነው። በተለይ ባህል ጋር የተያያዙ ኢንዲጂነስ ናውለጅ የምንለው ባህላዊ የእርቅ አፈታት ባህላዊ፣ ምክንያቱም አሁን ፔሪፌሪ ላይ ስላለ ዩኒቨርሲቲው ኮሚኒቲው ራሳቸውን በራሳቸው የሚደግፉበት ለምሳሌ ባህላዊ የህክምና አጠቃቀም ስርዓቶች፣ ባህላዊ የግጭት አፈታት ስርዓቶች እና ብዙ ቱባ የሆኑ ባህሎች ለምሳሌ አሁን ዲሽታ ግና የዶኦማ እንደ ዩኒቨርሲቲ የተለያየ ማህበረሰብ አቀፍ ምርምር ስራዎችን ነው እየሰራን ያለው። ዩኒቨርሲቲው በደቡብ ኦሞ ዞን የትምህርት ተደራሽነቱን ከማስፋት በተጨማሪ በቴክኖሎጂ የመደገፍ ስራ እየሰራ እንደሆነም ተገልጿል። በተጨማሪም የተሻሻሉ ዝርያዎች በተመራማሪዎች አስጠንቶ ለአርሶ አደሩ የህብረተሰብ ክፍል መስጠቱንም ዶክተር አለሙ ገልጸዋል። የተሻሻሉ ዝርያዎች የስኳር ድንች እንዲያው ምርታማነቱን ጥራ ምንድነው የኑትሪሽን ቫልዩ ተጠንቶ
በተመራማሪዎች የተሰሩ ወደ 3000 የሚሉ ፒሶች ለአርሶ አደር በቴክኖሎጂ ትራንስፈር መልክ የተላለፈላቸው አሉ። እኛ ግቢ ውስጥ ፋርሞች አሉ። ለምሳሌ ሁሉም አይነት ፋርም ዴሪ ፋርም አለ፣ ጎት ፋርም አለ፣ ፖልተሪ ፋርም አለ። አው አንድ ደግሞ የአኳካልቸር ላይ አንዱ ሴንተር ኦፍ ኤክሰለንሳችን እሱ ላይም እየሰራን ነው። የጅንካ ዩኒቨርሲቲ በደቡብ ወዞን ካሉ በሄረሰብ ቋንቋዎች በትምህርት ስርዓት ውስጥ ለማካተት በእቅድ ይዞ ጥናት ያካሄደ እንደሚገኝ ከዩኒቨርሲቲው ያገኘነው መረጃ ያሳያል። በዚህ ጉዳይ ላይ በጤና ስጥልኝ ዝግጅታችን ተጨማሪ ማብራሪያ ሰጡን የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና በከፍተኛ የትምህርት ተቋማት የሚዘጋጁ ምርምሮች የማህበረሰቡን ችግር የሚፈቱ መሆን እንደሚገባቸው ገልጸዋል። ምርምሮቻችን ሪሊ በዛ አይነት መልክ ካልተያዙ ውጤት የማያመጡ ከሆነ የዩኒቨርሲቲዎች ብዛት፣ የምሁራን ብዛት፣ የተማሪ ቁጥር መብዛት ሀገር ካለወጠ ትርጉም ያጣል። ስለዚህ ዩኒቨርሲቲዎቻችን ሁሉም በእያለበት ሁሉም በተልኮ ያከባቢውን ችግር አሁን እኛም አዲስ አበባ ላይ እንደምናረግ ሌላው ደግሞ እንደሚያረጉ አዳማ ላይ ስለ ዊንድ ቬኑ እዛ አከባቢ ያለውን እንዴት እንደያዙት ስለማቅ ልክ ቆንጥጠው እንደያዙት ጅማም እንዲይዛል አረማያም እንዲይዛል ሁሉም በየአከባቢው አንድ ላይ ሲደመር ሀገር ማለት ያ ይሆናል። የተለወጠ ሀገር ማለት ያ ይሆናል። በተጨማሪም በከፍተኛ የትምህርት ተቋማት የሚሰሩ ጥናቶች ተጨባጭ ለውጥ እንዲያመጡ የሁሉም ባለድርሻዎች የተቀናጀ አሰራር እንደሚያስፈልግ ነው ዶክተር ብርሃነ መስቀል ያሳሰቡት። ርዕስ ወስዶ ብቻ ጥናት ፎር ዘ ሴክ ኦፍ ጥናት ከሆነ አደጋ ነው። የደሃ ህዝባችንን ገንዘብ ማባከን ነው ምለው ነው። ሁለተኛ ነገር ደግሞ በዛ ጥንቃቄ ውስጥ በተሞላው ሁኔታ ሰርተን ያሰረከምናቸው ጥናቶች ደግሞ እንደገና ይሄድና አመራሩ ወስዶ ወደ መሬት ካላወረደው እኔ አብሬው ቢሮ ገብቼ ጠረጴዛው ላይ ወንበሩ ላይ ተቀምጬ ይሄን ችግር ወደ ታች አላወርድም በቀጣይ ምን አደረስክ ልለው ይችላልው ለጊዜው ግን አስረክባለሁ። ያ አመራር በዚህ አስተሳሰብ ካልተቃኘ ችግሮች ተለይቷል መፍትሄ አብሮ ተቀምጧል የኔን አክየበት የኔን አርት የተማርኩትን ሳይንስ ጨምሬበት እንዲያርገ ይሄን መሬት ላወርደው ብሎ እሱ ካልያዘው እሱ ካልወሰደው ናይዞ ካል ወረደ ችግር ነው። ወደ ውጪ ዜናዎቻችን አለፍን። በማዕከላዊ ኔፓል አንድ የመንገደኞች አውሮፕላን በመከስከሱ 72 ሰዎች ህይወታቸውን አጡ። የሀገር ውስጥ በረራ ሲያደርግ የነበረው አውሮፕላን ከኔፓል ዋና ከተማ ካታማንዱ ወደ ቱሪስቶች ከተማ ፓካሃራ እየበረረ ነበር አደጋው የደረሰበት። በኔፓል በተደጋጋሚ የአውሮፕላን አደጋ የሚከሰት ሲሆን ባለፉት 30 ዓመታት 27 አደጋዎችም ተመዝግበዋል ተብሏል። በዚህ ምክንያት የኔፓል አውሮፕላኖች ወደ አውሮፓ ህብረት ሀገራት እንዳይበሩ ታግዶ መቆየታቸውም ይታወሳል። ዘገባው የቲአርቲ ወርልድ ነው። የደቡብ ኮሪያ ፕሬዝዳንት ዩን ሱኪዩል የተባበሩት አረብ ኤሚሬቶችን ጎበኙ። የተባበሩት አረብ ኤሚሬቶች በደቡብ ኮሪያ ኢንዱስትሪዎች ላይ የ30 ቢሊዮን ዶላር ኢንቨስትመንት ለማድረግም ተስማምተዋል። ዳንኤል ቡዛየው ተጨማሪ አለው። የደቡብ ኮሪያ ፕሬዝዳንት ዩን ሱኩል የተባበሩት አረብ ኤሚሬቶችን በጎበኙበት ወቅት ከሼክ መሐመድ ቢን ዛያድ አል ናህያን ጋር በአቡዳቢ ከመከሩ በኋላ በጋራ የትብብር ስምምነቶችን ተፈራርመዋል። ሁለቱ ሀገራት በኒውክሌር ማበልጸግ፣ በመከላከያ፣ በፀሐይ ኃይል ዙሪያ በጋራ መስራት የሚያስችሉ 13 ስምምነቶች ነው ያደረጉት። የተባበሩት አረብ ኤሚሬቶች ከደቡብ ኮሪያ ጋር ያላትን ወታደራዊ ትብብር በእጥፍ ለማሳደግ ወስናለች። ይህም የሁለቱ ሀገራት ወታደራዊ ትብብር በቴክኖሎጂ እየታገዘ ከፍተኛ ደረጃ ላይ እንዲደርስ አድርጓል። የደቡብ ኮሪያ ፕሬዚዳንት ዩን ሱኩል የሁለቱ ሀገራት ትብብር አዲስ ምዕራፍ መከፈቱን ተናግረዋል። በአዲስ አመራር የደቡብ ኮሪያና የተባበሩት አረብ ኤሚሬቶችን ግንኙነት የምናጠናክርበት ጊዜ ላይ እንገኛለን። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ መሐመድ ቢን ዛያድ አል ናህያን ሀገራቸው በደቡብ ኮሪያ 30 ቢሊዮን ዶላር ኢንቨስት ለማድረግ የወሰነችው በሁለቱ ሀገራት መካከል ባለው መተማመን መሆኑን ተናግረዋል። ሀገሮቻችን በትብብር በሰሩበት ጊዜ ሁሉ ስኬትን አስመዝግበዋል። ኒውክሌርን ለሰላማዊ ጥቅም በመዋልም ለዓለማችን አርአያ የሚሆን ተግባር እያከናወኑ ነው። ሁለቱ ሀገራት በቀጣይ በኒውክሌር መከላከያ፣ በፀሐይ ኃይል ኢንዱስትሪዎች ላይ በትብብር ለመስራት የሚያስችላቸውን 13 የስምምነት ሰነዶች ተፈራርመዋል። ይህ ስምምነት የደቡብ ኮሪያና የተባበሩት አረብ ኤሚሬቶች ግንኙነት አዲስ ምዕራፍ መጀመሩን እንደሚያሳይ የዘገቡት አሪራንግና ዊዮን ኒውስ ናቸው። የአየር ትንበያ መረጃዎቻችንን ተከታትለን እንመለሳለን።
ተመልካቾቻችን ለለቱ ያዝናቸው ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። መልካም ቀን ይሁንላችሁ።